ተማሪዎች እንዴት ናችሁ? ዛሬ ደግሞ ሌላ ጥያቄ ይዤላችሁ ቀርብ ያለው። ይህ ጥያቄ የሚያተኩረው ጎልፍ ስለሚባል የስፖርት አይነት ነው። እኛ ሀገር ብዙ አልተለመደም። ነገር ግን ለማወቅ ያህል ጨዋታው ይህንን ይመስላል። አንድ ተጫዋች በዚች ዱላ በመሰለች ትንሽ የእግር ባላት ዱላ በመሰለች ነገር እነዚህን ትናንሽ ኳሶችን ከሩቅ ይመታዋል። ከዛ ይሄዳል ኳሱ እና መጨረሻ ላይ ኳሱን እየተከተለ እዚህ ሜዳ ላይ ማለት ነው፣ ኳሱን እየተከተለ ልክ የተሰጡ ጉድጓዶች፣ ትናንሽ ጉድጓዶች አሉ፣ እስከዛ ድረስ እስኪያደርሳት ድረስ ኳሷን እየተከታተለ ተጫዋቹ እዚህ ውስጥ ማግባት ነው እንግዲህ የስፖርቱ ዓላማ። እንግዲህ ጨዋታውን እኔም ብዙ አላውቀውም፣ ነገር ግን በቶሎ አላደለ ብዙ ሳትመታ እቺ ኳስ ብዙ ሳትመታ ቶሎ ጉድጓድ ውስጥ የምትገባ ከሆነ ጥሩ የጎልፍ ተጫዋች እንደሆነ ሰውየው ወይም ሴትየዋ ያመለክታል ማለት ነው። እና ዛሬ ያው ጥያቄያችን ስለሱ ስለሆነ አንድ ሁለት ነገር ልበላችሁ ብዬ ነው። ጥያቄው ምን ይለናል? አስናቀች ፕሌድ 5 ራውንድስ ኦፍ ጎልፍ ኤንድ ሄር ሎወስት ስኮር ዋዝ 80። ትንሽ ከፍል አድርገው እንዴ? Her lowest score was 80. The scores of the first four rounds and the lowest round are shown in the following dot plot. ይለናል አስናቀች የሚለውን በአማርኛ ጽፋለሁ ብዬ በእንግሊዝኛ ጽፌ ቁጭ አልገርምም። በጣም ነው የሚገርመው። አሁን እኮ ይህን ትርጉሙ ነው እኮ ነው አስናቀች ብዬ እኮ ነው ለመጻፍ የፈለግኩት አስናቀች። እሺ እንግዲህ ይሄ እዚህ ጋር ያለው ጥያቄ በአማርኛ ሲተረጎም አስናቀች አምስት የጎልፍ ራውንዶችን ተጫውታ ዝቅተኛ ነጥቧ 80 ነበረ። እንግዲህ ጎልፍ የተለያዩ ራውንዶች አሉ፣ ስለሱ ብዙ መረዳት የለብንም። ብቻ ራውንዶቹ አንድ ላይ ተደምረው የመጨረሻው ነጥብ ላይ እንደርሳለን ማለት ነው። ስለዚህ የመጀመሪያው አራት ራውንዶች እና ዝቅተኛ ነጥብ ያስመዘገበችበት ራውንድ ከስር በዶት ፕሎት ተቀምጧል። በዶት ፕሎት ማለት ያው ዋጋችንን በነጥቦች ማሳየት ማለት ነው። እንግዲህ በጣም ዝቅተኛ ነጥብ ያገኘችበት ራውንድ 80 ነው። እዚህ ጋር በወይን ጠጅ ጠብ ተደርጎለታል። ይህ እንግዲህ አንዴ 80 የሚያክል ነጥብ አስቆጠረች ማለት ነው። አንድ ነጥብ 80 ላይ ያው ዶት ፕሎት ወይም የነጥብ ግራፍ ይሄንን ነው የሚመስለው። ከዛ ለ90 ላይ ደግሞ አንዴ ነው ያገባችው። ስለዚህ አንድ 90 የሚያክል ነጥብ አስመዝግባለች ማለት ነው። ከዛ 92 ላይ አንድ፣ 94 ላይ አንድ፣ ከዛ 96 ላይ አንድ። ይሄም ማለት ምንድነው? ግልጽ ካልሆነ ነጥቦቿ 80 90 92 94 እና 96 ናቸው ያስመዘገበቻቸው ነጥቦች። ጥያቄው ግን አላለቀም። ሲቀጥል It was then discovered that she broke a rule when she scored 80. When she scored 80. So the score will be removed from the data set. ይለናል ከዚያም 80ውን ስታስቆጥር የጨዋታውን ህግ እንደጣሰች ታወቀ። ስለዚህ 80 የሚለውን ነጥብ ከዳታ ስብስቡ መወገድ አለበት። ማለትም ይሄ የዳታ ስብስብ አይደለ? የዳታ ስብስብ ብለን አይደለ የጠራ ነው? ይሄንን ከላይ ያለውን የዶት ፕሎት ወይም የመስመር የነጥብ ግራፍ እና እቺ 80ዋን ስታስቆጥር ህገወጥ ግብ እንደሆነች ተረዱና አስወጡት ከስብስቡ ላይ ማለት ነው። ከግቦቿ ስብስብ ላይ አስወጡት ያን 80 የሚለውን። እና አሁን ጥያቄው ምንድን ነው የሚለን? How will the removal of the lowest score affect the mean and the median? ማለትም የመጨረሻ ትንሹ ነጥብ መወገድ ማለትም ይሄ 80 የሚለው ነጥብ ማለት ነው። የመጨረሻ ትንሹ ነጥብ መወገድ እንዴት የሚኑን እና የሚዲያኑ እንዴት ሚኑን እና ሚዲያኑን ይለውጠዋል ይላል። ይቅርታ ዛሬ አነባብ ትንሽ ከብዶኛል፣ አንዳንዴ እንዲህ ያደርጋል። እና በቃ በፊት እንዳየነው ምንድን ነው አንድ በጣም ትንሽ የዴታ አካል የዴታ አባል በዚህ ጊዜ ላይ 80 ማለት ነው፣ ወይም በጣም ትልቅ የዴታ አባል ሲወገድ
ሚኑና ሚሊያኑ እንዴት ነው የሚለወጡት የሚለውን ጥያቄ እንድንመለስ ነው የተጠየቅነው። እስቲ እንፈትሸው። በመጀመሪያ ሚዲያኑን እኔ ሚዲያን እንግዲህ ሚዲያን ማለት የነጥቦቹ በቅደም ተከተል ከተቀመጡ በኋላ ያው እዚ ዶት ፕሎት ላይ በቅደም ተከተል ነው የተቀመጡት። በቅደም ተከተል ከተቀመጡ በኋላ መሃለኛው ነጥብ ነው ሚዲያን የሚባለው። አሁን እዚ ላይ እንዳየነው 1 2 3 4 5 ነጥቦች አሉ እና የአምስቱ ድብን ያለው መሃል ነው ሚዲያን የሚባለው። ስለዚህ በዚህ ጊዜ እቺ ናት አይደለም ሚዲያን? እቺ ማለት 92 የምትለዋ ነጥብ ማለት ነው። እቺ 91 ላይ 92 ለምንድን ነው እቺ ሚዲያን ያልናት? በግራዋ በኩል 1 2 ነጥቦች አሉ፣ በቀኛዋ በኩል ደግሞ 1 2 ነጥቦች አሉ። ስለዚህ ሚዲያኗ እቺ ናት ማለት ነው። ሚዲያኗን በቀይ ላድርጋት እስቲ። በቀይ ሚዲያኗን ሰንጠረዥ ውስጥ ወይም ሳጥን ውስጥ ከተትኳት። ከዛስ አሁን 80 የሚለው የዴታ አባል ወይም ደግሞ ይህ ነጥብ ተወግዷል። ስለዚህ አሁን የቀሩ ነጥቦች 1 2 3 4 ናቸው። 4 ላይ 4 ነጥቦች ሲሰጡን ሚዲያኑን ለማግኘት ትንሽ ከበድ ይላል፣ ምክንያቱም ልክ መሃል ላይ የምትሆን ነጥብ የለችንም። ስለዚህ ምንድነው የምናደርገው? መሃል ላይ ያሉትን ሁለት ነጥቦች እንወስድና የነሱን አርትሜቲክ ሚን ወይም ደግሞ የነሱን አማካይ ወይም ከነሱ መሃል ያለውን ነጥብ እንወስዳለን ማለት ነው። ስለዚህ ከነዚህ ሁለቱ ነጥቦች መሃል የሚገኘው የትኛው ነው? ይሄ ነው አይደል? ይሄ ነው። ይሄ ነጥብ ነው። ይሄ ነጥብ ደግሞ ስንት ነው? 93 ነው አይደል? 93 ነው። ስለዚህ ሚዲያኑ 93 ነው ማለት ነው። ለምንድን ነው እንደዛ ያልኩት? የሷ ነጥብ እዚህ ጋር 92 ነበረ፣ እዚህ ጋር ደግሞ 94 ነበረ። ነገር ግን ሚዲያን ስንፈልግ የነዚህ ሁለቱ ነጥቦች 92 እና 94 ከነሱ መሃል ያለው ነጥብ ነው መሆን ያለበት። ለምን? የተሰጡን በጠቅላላ ያሉን ነጥቦች 4 ስለሆኑ ድብን ያለ መሃል ለማግኘት እኛው ራሳችን መስራት ስላለብን ነው። ስለዚህ ከ92 እና ከ94 መሃል ያለው ቁጥር 93 ነው። ስለዚህ በሁለተኛው ጊዜ ሚዲያኑ 93 ነው። የመጀመሪያው ላይ ግን ሚዲያኑ ስንት ነበረ? መጀመሪያው ላይ ሚዲያኑ ይሄኛው ነው ብለን ነበር። ይሄኛው ስንት ነበር? 91 92 92 ነበር። ይሄ 90 ቀይር አድርጎ አሁንም ይሄ 92 ነበረ። ስለዚህ መጀመሪያ ሚዲያኑ 92 ነበረ፣ ከዛ የ80 የሚለው ነጥብ ሲወገድ ሚዲያኑ 93 ሆነ ማለት ነው። በዚህ ጊዜ ምንድነው የምንገነዘበው? ሚዲያኑ እንደ ተቀየረ ነው። ስለዚህ ሚዲያኑ ጨምሯል አይደለ? እዚህ ላይ ጨምሯል እና ተቀይሯል። ስለዚህ ሚዲያኑ ምንድነው የሚሆነው ለሚለው ጥያቄ እዚህ ጋር መልስ እንስጥ። ሚዲያኑ ተቀይሯል፣ ሚዲያኑ ጨምሯል። እዚህ ጋር በቀስ ተላሳዩ። ስለዚህ ሚዲያኑ ጨምሯል 80 የሚለው ነጥብ ሲወገድ። ሚኑስ ወይም ደግሞ አማካዩስ አሪትሜቲክ ሚን የምንለውስ ምን ይሆናል? አሁን ደግሞ ስለሚን ብለን ነበር አይደለም? ሚኑ ምን እንደሚሆን እንግዲህ ገና በአይናችን እንዳየነው መገንዘብ ያለብን ነገር ቢኖር ያው የመጀመሪያው ሚን አልስልቼም ባላገኘው ወደዚህ አካባቢ ነው የሚሆነው አይደለም? ምክንያቱም ሚን እና ሚዲያን ወደ መሃል የሚጎትታቸው ጸባይ አላቸው። ስለዚህ ወደዚህ የማይሆኑም ወደዚህ የማይሆኑ ወደ 90 ምናምን የሚሆን ቁጥር ሊሆን ይችላል ብዬ በሀሳቤ ገመትኩኝ እና ምንድነው ሚን ብዙ ጊዜ የሚፈጠርበት ነገር ከነዚህ በፊት ከነበረው ሚን የሚያንስ ነጥብ ወይም የዴታ አባል ሲወገድ ሚኑ ይጨምራል። ከዛ ደግሞ ከሚኑ በላይ ያለ ነጥብ ደግሞ ቢወገድ ሚኑ ይቀንሳል። ምክንያቱም ከሚኑ በላይ የነበረ ትልቅ ቁጥር ነበር ይዞት ወደ ላይ የሚያስወጣው፣ ግን እሱ ሲወገድ ሚኑ ይቀንሳል። አሁን ግን በዚህ ጊዜ የመጀመሪያው ሚን እዚህ አካባቢ ነው ብለን ተነጋግረናል። ስለዚህ ከዛ በታች ያለ
ያለ ቁጥር ማለትም 80 ሲወገድ ሚኑ ይጨምራል ብለን ገምተናል። አሁን ሰርተን እንየው። በፊት እንዳየነው ሚኑን ለማግኘት እነዚህን የዴታ አባሎች በጠቅላላ እንደምርና በቁጥራቸው እናካፍላለን። ስለዚህ የመጀመሪያውን ሚን እንይ። የመጀመሪያውን ልበለው። የመጀመሪያው ስለዚህ በመጀመሪያ ሁሉንም እንደምራቸው እንዴት ነው? 80 ከዛም በኋላ 90 እነዚህ ነው ያየው ያለሁት በነገራችን ላይ 90 ከዛ 92 ከዛ 94 ከዛ 96 ስለዚህ እነሱን በጠቅላላ ደምሬ በስንት ነው ማካፍለው? 1 2 3 4 5 ለማ ለመጀመሪያው ሚን። እሺ እንቀጥል። 90 92 92 ብዬ 94 ከዛ 96 እነዚህን እንደደምራቸው ስንት ይሆናል? 2 ሲደመር 4 6 6 ሲደመር 6 12 2 ጽፌ 1 አለኝ። ይሄ እንግዲህ 1 እና 8 9 ሆኗል። ስለዚህ 9 ሲደመር 9 ሲደመር 9 ሲደመር 9 ሲደመር 9 ይሄ ማለት 9 ሲባዛ በ5 እንደማለት ነው። ስለዚህ 45 አደርግና የነዚህ ሁሉ ነጥቦች ድምር 452 እንደሆነ አወኩኝ። ስለዚህ የማካፍላቸው በ5 ነው። ይሄንን ማለት ነው 452ን ለ5 ነው ማካፈል ያለብኝ 1 2 3 4 5 ለዛም ነው በ5 ማካፈለው። ወደ ቀኝ ልሄድ። ስለዚህ 404 ልጽፍላችሁ ነበር 452 ሁለት ሲካፈል ለ5 ስንት ይሆናል? 9 ጊዜ እናደርግና 9 ጊዜ 5 45 ሁለት ትወርዳለች አትሆንም። ስለዚህ 90 እናደርግና ከዛ 20 እንግዲህ 90 ነጥብ 4 ነገር ይሆናል ማለት ነው። ስለዚህ ይሄ ነበር 90 ነጥብ 4 የሚለው ነበር ለመጀመሪያው ሚን የሚሆነው። ስለዚህ ሚኑ ስንት ነበረ? 90 የመጀመሪያው ሚን የመጀመሪያው 90 እዚህ ጋር ልጻፍበት አይደል 90 ነጥብ 4 ነበረ። 90 ነጥብ 4 ያው እዚህ አካባቢ የሚገኝ ቁጥር ነው አይደለ? ከ90 እና ከ91 ማህል ለ90 ትንሽ ቀረብ የሚል ቁጥር ነው። ስለዚህ ወደዚህ ላድርገው እዚህ አካባቢ ነበር የሚሆነው። እሺ ይሄ ነበረ የመጀመሪያው ሚናችን። ሁለተኛው ሚነስ ስንት ይሆናል? ማለትም እቺ 80 የምትለው ዋጋ ስትወገድ ማለት ነው ምን ትሆን ነበረ? እዚህ ጋር ፈቀቅ ሳደርግ ተሳሳት እየተጻፈበት እንጂ እቺ ልክ እዚች ጋር ልክክ ያለች 80 ላይ ነበረች በፊት ስስላት ሳንቀሳቀሰው ሴሌዳውን እሷም ሳተች እንጂ ያው እዚህ እንዳለች አስቧት። እሺ አሁን የሁለተኛውን ሚን እንስራ። ሁለተኛው ሚንን ስናሰላ እቺ 80 የምትሏን እናስወግዳለን። ስለዚህ የምንደምራቸው 80 እናስወጥተን 90 ሲደመር 92 ሲደመር 94 ሲደመር 96 ነው ማለት ነው። ስለዚህ እነዚህን ስንደምር ምን ይመጣል? 2 ሲደመር 4 6 6 ሲደመር 6 12 ሁለት ጽፍና 1 አለኝ። ከዛ 9 ሲደመር 9 ሲደመር 9 ሲደመር 9 ያው 9 ጊዜ 4 ማለት ነው እሱ 36 ነው። 36 ሲደመር 1 37 ይሆናል። ስለዚህ የነጥቦቹ ድምር 372 ሆነ ማለት ነው። ነገር ግን ሚኑን ለማግኘት በአባሎቹ ቁጥር ነው ማካፈል ያለብኝ። አንዷን አባል ስላስወገድኳት እዚህ ጋር እንደምታዩት አንዷን አባል አስወግጃታለሁ። 80 የምትለዋን አባል አስወግጃታለሁ እዚህ ጋር። ስለዚህ የቀሩኝ 1 2 3 4 አባሎች ናቸው። ስለዚህ በአራት ነው የማካፍለው። እዛ ጋር ምሳሌሄድ እዚህ ጋር 1 2 3 4 አባሎች እንዳሉኝ ማወቅ ይችል ነበረ። ስለዚህ 372 72 ሲካፈል ለ4 ማድረግ ይችላለሁ። ስለዚህ 9 ጊዜ 9 ጊዜ 4 36 1 ይቀረኛል 12 ይሆናል እሷ ስትወርድ።
12 ሲካፈል ለአራት ስንት ይሆናል? 3 ጊዜ ይሆናል። ስለዚህ 3 ጊዜ 4 12 በቃ። ስለዚህ 93 ነው ሁለተኛው ሚኒ ማለት ነው 93። ስለዚህ ግምቴ ልክ ነበር አይደለ? ከመጀመሪያው ሚኒ ያነሰ ቁጥር የመጀመሪያው ሚኒ 90.4 አነበረ። የተወገደችው ደግሞ ከሱ ያነሰች 80 የምትለው አነበረች የተወገደችው። ስለዚህ በሁለተኛው ጊዜ ስትወገድ ሚኑ ይጨምራል ማለት ነው። ስለዚህ ከ90.4 በላይ ያሉ የዳታ አባሎች ወይም ደግሞ የዴታ ስብስብ የነጥቦቹ አባሎች ቢወገዱ ኖሮ ምን ይሆን ነበር? ምን ይሆን ነበር? ተማሪዎች ሚኑ ከማነስ ይልቅ ማለት ከመጨመር ይልቅ ያንስ ነበር። ስለዚህ ሚኑ እንደ ጨመረ መናገር እንችላለን ማለት ነው። አሁን እንግዲህ ሚዲያኑ ሚኑም እንደ ጨመረ አይተናል። ነገር ግን በጣም የጨመረው የትኛው ነው ብንባል እዚህ ጋር እነዚህ ሚዲያኖቹ ናቸው። በፊት 92 ነበር አይደል? አሁን 93 ሆኗል። የመጀመሪያው ሚን ደግሞ 90.4 ነበር፣ አሁን ደግሞ 93 ሆኗል። ስለዚህ በጣም ለውጥ ያሳየው ሚኑ ነው ማለት ነው። ሚኑ በጣም ለውጥ አለው።